ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ በጣም ቀላል የሆነ ፈጣን የሆነ ምስር በዚህ በኢንስታንት ፖት ልሰራ ስለሆነ እኔ እንዴት እንደምሰራ በቀላሉ ላካፍላችሁ ነው። ያው ኢንስታንት ፖት በጣም ፈጣን፣ ቶሎ ቶሎ ምግባችን እንድናዘጋጅ በጤናማ ሁኔታ ይረዳናል። የተለያዩ ሴቲንጎች አሉት። በተቻለ መጠን ከዚህ በኋላ እኔ ስሰራ አካፍላችኋለሁ። ራይስ ለመስራት መልቲ ግሬንስ፣ እነዚህ የተለያዩ ጥራጥሬዎችን ሾርባ ለመስራት የተለያዩ ስጋዎችን ለማብሰል እንዲሁም ደግሞ የዶሮ ስጋ በስሎ ኩከር ኦፕሽንም አለው። ቀስ እያለን የምናበስልበት ፕሬዠር ኩከርም አለው። ሁሉን ነገር አንድ ላይ አድርጎ የያዘ ኩከር ነው። በጣም ፈጣን ነው። አሁን ለምሳሌ እዚህ ጋር አብሮት የሚመጣ ወረቀት አለው። እዚህ ጋር ይታያችሁ ከሆነ አላቅም፣ መብራቱ ትንሽ እንትን ብሎታል፣ ግን የተለያዩ እንትኖች አሉት፣ ሴቲንጎች አሉት። አሁን ለምሳሌ እኛ ዛሬ ምስር ነው የምንሰራው። ለምስር ከስምንት እስከ አስር ደቂቃ ይላል። መጀመሪያ የምናደርገው ሌላ ድስት ላይ አናቁላላም እንትናችንን ሽንኩርታችን። ስለዚህ ሽንኩርት ከትፌ አዘጋጅቻለሁ። መጀመሪያ የማደርገው ኦፕሽን እዚህ ጋር ይታያል ብዬ አስባለሁ፣ ሳቴ የሚላለው ሳቴ ሙዱን ነካና ቢያንስ ለ 15 ደቂቃ ነገር ወይም ለ 12 ደቂቃ ሳቴ እናደርገዋለን። ፖቱ እንደምታዩት አሁን ኦን አድርጌዋለሁኝ። ዘይት ጨምራለሁ። የምጠቀመው ዘይት የአቮካዶ ዘይት ነው። አሁን አዲስ ገዝቼ እየተጠቀምኩት ስላለሁኝ የምትፈልጉ ሰዎች ብትገዙት መክራችኋለሁ። በጣም ለጤና ጥሩ ነው። ለሁሉም ነገር ማብሰያ ይሆናል። በቀደም እንዳልኳችሁ ቪዲዮ ላይ እስከ 500 ፋራናይት ድረስ ሂት መቋቋም ይችላል። ስለዚህ በጣም ለጤና ጥሩ ነው። አሁን ዘይቱ እየጋለ ነው። ዘይት ጨምሬያለሁ፣ የተወሰነ ዘይት። ምስር ዘይት ያው ደስ ይፈልጋል እና ጨምርበታለሁ ትንሽ። ከዛ እዚህ ጋራ ከትፌ ያዘጋጀሁት ሽንኩርት አለ። ሽንኩርቱን ጨምራለሁ። ዘይቱ ሲግል እንዳልኳችሁ ኦፕሽኑ ያደረግኩት ሳቴ ላይ ነው። ሳቴ ኦፕሽን ላይ ነው ያለው። ከዛ ኖርማል ነው ሌቭሉ፣ የሙቀት ሌቭሉ ኖርማል ላይ ነው። ዘይቱ እንደጋለ ሽንኩርታችንን ጨምርና እዚሁ አቁላልተን እዚሁ ነው የምንጨምረው። እንዳልኳችሁ ወረቀቱ ላይ ከስምንት እስከ አስር ደቂቃ ነው የሚፈልገው በፕሬዠር ኩከር ለማብሰል። ምስራችንን አጥቤ በደንብ ታጥቦ የተዘጋጀ ምስር እዚህ ጋር አዘጋጅቻለሁ ማለት ነው። ሰማችሁ? ዘይቱ ግሏል። ሽንኩርት እንጨምራለን። ሽንኩርቱ እንደዚህ በደንብ ጥብስ ካለ በኋላ ነጭ ሽንኩርትና ዝንጅብል ጨምርበታለሁ። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል ነው የጨመርኩት። ከዛ ይሄ በደንብ ጥብስ አደርገዋለሁኝ። በተቻለ መጠን ፕሬዠር ሌቭሉ እዚህ ጋር የሚታይ ከሆነ ካሜራው ላይ የፕሬዠር ሌቭሉ ኖርማል ላይ መሆን ያለበት፣ በጣምም ከፍተኛ መሆን የለበትም፣ ለስ መሆን የለበትም። ግን ቶሎ ቶሎ ማማሰል ይጠይቃት። ለምን? ፕሬዠር ኩከር ስለሆነ ፈጣን ነው ሳቴ ሲያደርግ ሲያቁላላ። ስለዚህ እዚህ ጋር አድርገን በደንብ ቶሎ ቶሎ እናማስልለታለን። ከዛ በርበሬ እንጨምራለን ማለት ነው። ሽንኩርቴ በደንብ ተጠብሷል። በርበሬ እጨምራለሁኝ። መጥኝ ያዘጋጀሁት በርበሬ አለኝ፣ እሱን እጨምራለሁኝ። እንዳልኳችሁ ፍጥነት ያስፈልጋል እንትኑ ላይ ሳቴ ስናደርገው። ለምን እንትን ነው እሳቱ ኃይል አለው በጣም እና ቶሎ ቶሎ እጃችንን ከዚሁ ጋር ሳናነሳ ማቁላላት አለብን። ዋናው ነገር ምስሩ ከጨመርነው በኋላ የሚወስደው ሰዓትን ለመቀነስ ነው። የምናንተከትከውን ምናምን ሰዓት ይቀንስልናል ማለት ነው በዚህ ማቁላላቱ። ይሄን አሁን ትንሽ እንዲቁላላ እሰዋለሁኝ ማለት ነው። እንደዚህ በደንብ ተቁላልቷል። ለተወሰነች ደቂቃ እንትን እጨምራለሁኝ። ቲማቲም አንድ ያህል ቲማቲም ነው ያው እኔ ለዛሬ የምጠቀመው። እርድ ነው የምጨምረው፣ ንጹህ እርድ ነው። የተወሰነ እርድ እጨምራለሁ። እኔ በርበሬ ያለው ምግብ ስሰራ በብዛት እርድ መጨመር ደስ ይለኛል፣ የሚያምር ከለር ስለሚሰጠው ማለት ነው። እዛ ይሄ ተቁላልቷል። ጥቁር ቅመም እጨምራለሁኝ በጣሙ ያህል፣ እሱም አሪፍ ጣዕም ነው የሚሰጥልን ለምስራችን። ያ ትንሽ ከተቁላላ በኋላ ምስራችንን ጨምረን ፕሬዠር ኩክ ላይ እናደርገውና ራሱ በቃ ለተወሰነ ደቂቃ እናበስለዋለን ማለት ነው። ትንሽ ብቻ በርበሬው እንዳያቃጥልብን ትንሽ ማቁላላት ይፈልጋል።
ተቆራርጧል በደንብ እንትኑ በርበሬው ያየው ነው መጨመረው ካስቆ እንዳንስብኝ እንትን ያበዛው መስሎ ስለተሰማኝ ምስራ በዛው መስሎ ስለተሰማኝ ነው እሺ ተጨምርበት ነው ከዛ ውሃ ጨምረን ሴቲንጋችንን አስተካክላለን ማለት ነው አሁን ሳቴ ሙሉ ላጥቻለሁኝ አሁን እንትኑ ጠፍቷል ኢንስታንት ፖቱ ሙሉ ለሙሉ ኦፍ አድርጌዋለሁ ፖቱን እንዳጠፋሁት 2 ኩባያ ያህል ውሃ ጨምራለሁ ወይም ደግሞ እንደ ምስራችን መጠን ነው ለአሬ ለኔ ምስር 2 ኩባያ ውሃ የሚበቃ ይመስለኛል ስለዚህ አስተካክለዋለሁ ግን እንዳጠፋሁት ነው ያደርኳለሁት ኢንስታንት ፖቱ ጠፍቷል ከዛ ነው ሴቲንጉን ማስተካክለው ማለት ነው በተቻለ መጠን እንዳይቦካብኝ ትንሽ ብጨምርበት ጥሩ ነው ብያሰብኩኝ 2 ኩባያ ቢያንስ 2 ከግማሽ ወይም 3 ሊሆን ነው ስለምን ተከተከና 3 አድርጌያለሁ ማለት ነው 3 ይበቃዋል አሁን ሴቲንጉን ማስተካከል እንችላለን አሁን ሴቲንጉን አስተካክለን መዝጋት ብቻ ነው በተቻለ መጠን እንትኑ እዚህ ጋር የእንፋሎት መውጫውን ሲሊንግ ላይ መሆን አለበት ቬንት ካደረግነው ያው ስለሚያወጣ በተቻለ መጠን ሲሊንግ የሚለው ላይ ነው የምናደርገው ከዛ አሁን እንደምታዩት እዚህ ጋር ካሜራው ላይ ይታያል በያስባለሁ ኦፍ ነው ያለው ስለዚህ እኔ ማኑዋሊ ነው መስራት እንፈልገው ፕሬሸር ኩክ አደርጋለሁኝ ደቂቃ 35 ይሰጠኛል እኔ ግን ደቂቃውን ሞላለታለሁ ማለት ነው እዛ ላይ ወረቀቱ ላይ እንዳያችሁት ከ8 እስከ 10 ደቂቃ ነው የሚለው በተቻለ መጠን እኔ 8 ላይ አድርጌ ከዛ አይቸው ካልሆነ በጨምርበት ስለሚሻል 8 ላይ አደርጋለሁኝ የሙቀት መጠኑ ኖርማል ላይ ነው ስለዚህ አሁን ኦን ነው ብሎኛል ኦን አድርገነው ለ8 ደቂቃ አድርጌዋለሁ ከዛ ደግሞ ከፍተን መጨረሻ ላይ ሳቴ እናደርጋለን ቀድም እንዳቆላላ ነው እናንተ ከተከዋለን ማለት ነው መጨረሻ ላይ ደግሞ ከመውጣቱ በፊት ከስምት ደቂቃ በኋላ እንገናኛለን ምስሩ የሸተተኝ ስለሆነ ፎጣ አዘጋጅቻለሁ መከፍትበት እንትና አዘጋጅቻለሁ እና ይሄንን እንፋሎቱን ማስተንፈስ አለብን ትንሽ ሙቀቱ ኃይለኛ ስለሆነ ነው እዚህ ጋር ፎጣ አረኩት ፎጣ እንዳረግበት ማለት ነው ወደ ቬንት ወደሚለው አረጋዋለሁ ይሁት ፎጣ አረግበትና አስተነፍሰዋለሁ ከዛ ይሄን ካንስል አደርጋለሁ ማለት ነው ከዛ ለመክፈት ዝግጁ ነን እሱ ሳይጨርስ ነው የሚከፍተው ለምን ሽታው በጣም ስለመጣ እንዳይቦካብኝ ብዬ ስለፈራው ማለት ነው ታያል ብዬ አስባለሁ ካሜራው ላይ በስሏል በደንብ በስሏል እንደውም ከዚህ አነስ ባደርገው 8 ደቂቃ ነበር አይደል ያረኩት 8 ነው 9 ነው ያቀጥላል 6 ወይ 5 ይበቃናል በጣም በስሏል ለኔ እንደውም ስለዚህ ሳቴ ላይ አደርጋለሁ ሳቴም ማደርጋው ለ 2 ደቂቃ ይበቃኛል ተክተክ እንዲልልን ያህል እንትን አለ በሰለ በጣም እናንተ ስትአረጉ ቢያንስ እኔ 8 ላይ ያደረኩት 5 4 ላይ ብታደርጉት እርግጠኛ ነኝ ቶሎ በስሎ ይወጣል ጨው ልጨምርበት ቀደም ጨው አልጨመርኩ ጨውና ኮረሪማ ጨምራለሁ ቅቤ የምታረጉ ሰዎች ቅቤ ማረግ እዚሁ ጋር ትችላላችሁ እንዳልኳችሁ እኔ ምስር በስላለች ስለዚህ እንዳይቦካ ቀዝብዬ ነው እንትንምለው እማማስላት ማለት ነው በተቻለ መጠን ሰዓቱን ቀንሳችሁ ምስራችሁን ስሰሩ እንደዛ አድርጉ 5 4 ደቂቃ ይበቃዋል ምስሩ ይሄው ደርሶ እንደዚህ አቅርቤዋለሁኝ ጣሙ በጣም አሪፍ ነው እንዳልኳችሁ ትንሽ በሰል ብሏል እኔ ምስር ፈጠጥ ፈጠጥ ብሎ ሲታይ ነው ደስ የሚለኝ ጎላ ጎላ ብሎ ሲታይ በጣም ሲበስል አልወድም ግን ደግሞ የዛሬው በስሏል የመጀመሪያ ሙከራ ነው እንዳልኳችሁ በሚቀጥለው ደቂቃውን ቀነስ አድርጌ ቢያንስ 3 ደቂቃ አድርጌ አይቼው ካልበሰለ 1-2 ደቂቃ ጨምራለሁ እንጂ በአንዴ 8 ደቂቃ አልሄድም እናንተም ከኔ ተምራችሁ ኢንስታንት ፖታችሁን ተጠቀሙት ከሆነ ለምስር መስሪያ
በዚህ ደቂቃ እንድትሰሩት መክራችኋለሁ። ሰርታችሁበት ማታውቁ ከሆነ ማለት ነው። ሰርታችሁበት ደግሞ ምታውቁ ከሆነ የእናንተን ልምድ አካፍሉን እስቲ። ሌሎች ነገሮች ስትሰሩበት እንዴት ነው? እኔ ከዚህ በፊት አተክክ ሰርቼበት አውቃለሁ፣ እንዲሁም የተለያዩ ነገሮች ሰርቼበት አውቃለሁኝ። ድንች መቀቀል፣ እንቁላል መቀቀል በጣም ፈጣን ነው። የተለያዩ ነገሮችንም ከዚህ በኋላ አሳያችኋለሁ በኢንስታንት ፖት እንዴት ቀለል አድርገን እንደምንሰራ። ስለ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። አስተያየታችሁን ጠብቃለሁኝ። እንዲሁም ላይክ ሼር አድርጉ፣ የደውል ምልክቷን መጫን አትርሱ። ያላችሁበት ሁላችሁም ሰላም ሁኑ። አመሰግናለሁ በጣም።